ይህ የአይሁድ ቄስ ለምን ሙስሊሞች እነተኛ ማኞች እንደሆኑና ለምን እነርሱን ማሸነፍ ከባድ እንደሆነ ይገልጻል። That Yishmael represents is an enemy that cannot be defeated by conventional methods. እስማኤል የሚወክላቸው ጥላቶቻችን በተለመደው መንገድ ሊሸነፉ የሚችሉ ጥላት አይደሉም። እስማኤላውያኖች በጣም አስቸጋሪዎች ናቸው። Most difficult because they are the only one of our enemies that comes with a spiritual power. ምክንያቱም ከጥላቶቻችን ሁሉ ከመንፈሳዊ ኃይል ጋር የመጡ ብቸኛው ጥላት በመሆናቸው ነው። ይህ ቄስ በሚሰጠው አንዱ የትምህርት ፕሮግራም ላይ ከተሳታፊዎቹ መሃል የታደመ አንዱ ተማሪ የእስማኤል ዘሮች በመባል ስለሚታወቁት ሙስሊሞች ጥያቄ ጠይቆት ነበር። በርግጥም ተማሪው የጠየቀው በትክክለኛው መንገድ ላይ አይደሉም ብሎ የሚያስባቸውን ሙስሊሞች ጸሎት ለምን አምላክ እንደሚመልስላቸው ነበር የጠየቀው። መጀመሪያ የሰውየውን ጥያቄና ዳምጥና ቀጥለን በቄሱ የተሰጠውን ምላሽ እንሰማለን። My question is about the war. I remember when I was in yeshiva, you told us that the Arabs are such a difficult opponent because they do have certain supplications and they have a certain connection with God. For example, they have circumcision, they have some version of halal food. የኔ ጥያቄ ጦርነቱን በተመለከተ ነው። የሺቫ ይያለው አስተውሳለው አረቦች አስቸጋሪ ተቀናቃኞች መሆናቸውን ነግረሃል። ምክንያቱም የሆነ ጾም ጸሎት ልመና እንዳላቸውና ከአምላክም ጋር የሆነ አይነት ግንኙነት ያላቸው በመሆናቸው በቀላሉ የሚሸነፉ ባላንጣዎች እንዳልሆኑ መናገርህን አስተውሳለው። ለምሳሌ የግርዛት ቃል ኪዳን አላቸው፣ ሐላል ምግቦችን ይጠቀማሉ፣ ትህትናና መተናነስም አላቸው። እንደውም አንዳንዶች እንደሚሉት ትህትናቸው ከእኛ ሁሉ የተሻለ መሆኑን ሲናገሩ ይደመጣል። ስለዚህ የኔ ጥያቄ በጣም ሲያታግለኝ የነበረ ነው። ምክንያቱም ከፈጣሪ ፊት ስቆም የሆነ ግራ የመጋባት ስሜትና ተስፋ የመቁረጥ ነገር ይሰማኛል። እኔ ላይ ባይደርስብኝ እንኳን አንዳንድ ሰዎች ላይ አሉታዊ ስሜት ሊያሳድር እንደሚችል መገመት አያቅተኝም። አረቦች እኛን ለመጉዳት ሲጸልዩና አምላክም ስኬት ሲሰጣቸው መመልከት የመካድ አይነት ስሜት ያሳድራል። God gives them success. We know that God answers their prayers because they succeed. So, how do we deal with that confusion? And do we have the right to stand in front of God and ask him to listen? አምላክ ለጸሎታቸው መልስ እንደሰጣቸው እናውቃለን። ምክንያቱም ስለተሳካላቸው ከዚህ ግራ መጋባት እንዴት ነው መውጣት የምንችለው? በፈጣሪ ፊት ቆመን የኛን ጸሎት እንዲያዳምጥና የአረቦችን ጸሎት እንዳይቀበል የመጠየቅ መብት አለን። እኛን መጉዳት ማቆም እንዲችሉ ለዚህ ጥያቄ መልስ ይሰጥ። ቄሱ ለአመታት መልስ ለማግኘት ሲቸግረው የነበረ ጥያቄ መሆኑን በመግለጽ ነበር የጀመረው። የሙስሊሞች አንዱ ጥንካሬያቸው መንፈሳዊነታቸው መሆኑንም ዕውቅና ይሰጣል። የእስማኤል ዘር ሐረጎች እንደመሆናቸው ሙስሊሞች ጠንካራ መንፈሳዊ ውርስ አላቸው። ከፈጣሪያቸው ጋር ጠንካራ ግንኙነት እንዲፈጥሩ የሚያደርጋቸውን የዕለት ተዕለት ስደታቸውን ጨምሮ ማለት ነው። እንደዚሁም ሙስሊሞች ከአብርሃም የወረሱት የግርዛት ቃል ኪዳን ልማዳቸውንም ይጠቅሳል። ቄሱ እንዲህ ሲል ነበር መልስ የሰጠው። Yeah, it's a very very difficult issue and this is a concept that I admit has given me much confusion and uncertainty over the years. Rav Chaim Vital writes based on Pirkei de Rabbi Eliezer. አሁን በጣም አስቸጋሪ ጉዳይ ነው። ይህ ርዕስ ለበርካታ አመታቶች ብዙ ግራ መጋባቶችንና ጥርጣሬዎችን ሲፈጥርብኝ የቆየ መሆኑን ማመን አለብኝ። ራካይ ሃይም ቫይታል በፒርኪ ዲ ራባይ አልያዛር ላይ ተመርኩዞ እንደጻፈው የእስራኤል ህዝቦች የሚገጥማቸው እጅግ አስቸጋሪውና የመጨረሻው ስደት ከእስማኤሎች ጋር የሚያደርጉት ግጭት ነው ብሏል። እንዲህም ብሏል፣ እስማኤሎች በጣም አስቸጋሪዎች ናቸው፣ ምክንያቱም ከጠላቶቻችን ሁሉ መንፈሳዊ ኃይልን አንግበው የመጡት እነርሱ በመሆናቸው ነው ይላል። ይህ ማለት አካላዊነትንና ከባድ ኃይልን ይወክላሉ ማለት ነው። በርግጥ ቢያንስ ወደፊት ማለት ነው። መንፈሳዊነት አካላዊነትን ያሸንፋል። Ruchnius, spirituality defeats physicality. The danger of Yishmael is a much more subtle danger because Yishmael comes not only with physical brutality, but Yishmael comes with spiritual merits. የእስማኤሎች አደጋ ከባድ አደጋ ነው። ምክንያቱም እስማኤሎች ከአካላዊ ጭካኔ ጋር ብቻ ሳይሆን ይልቁንም ከመንፈሳዊ ጥቅሞች ጋር ነው አመጣጣቸው። የአብርሃም ልጆች ናቸው። የጸሎት ኃይል አላቸው። ከግርዛቱ ቃል ኪዳን የሚያገኙት ጥቅምም አለ። ይህም እንደገና ከአብርሃም ጋር የተገናኘ ነው። ትህትናም አላቸው። በርግጥ ቄሱ የእስማኤል ዘሮችን ከአይሁዳውያኖች ሌሎች ጥላቶች የተለዩ መሆናቸውን፣ ግባቸው ላይ ለመድረስ እና ማንኛውንም ስጋት ለመቋቋም መንፈሳዊ ጥንካሬያቸውን እንደሚጠቀሙ ጨምሮ ዕውቅና ሰጥቷል።
ይሄውም ህይወታቸውን መስዋዕት ማድረግ እንኳን ቢሆን ለዚህ ምክንያት የእስማኤል ዘሮች አይነት ያሉ ጥላቶችን ለመጋፈጥ በበለጠ መንፈሳዊ ጥንካሬ ላይ የተመሰረተ ስትራቴጂን መንደፍ አስፈላጊ ነው በማለት አጽንኦት ይሰጣሉ። Is an enemy that cannot be defeated by conventional methods. There's no way to stop it, meaning there is no logical way of stopping people who are willing to die for their cause. What they're threatened with them. በደምግና በግልጽ ካሰብ ነው እስማኤል የሚወክላቸው ጥላቶች በተለመደው መንገድ ሊሸነፉ የሚችሉ ጥላቶች አይደሉም። ምንም ማስቆሚያ መንገድ የለውም። ማለትም ለዓለማቸው ለሞት ፈቃደኛ የሆኑ ሰዎችን ማስቆም የሚቻልበት ምንም አይነት አመክንዮ መንገድ የለም። በሞት ትታስፈራራቸው በል አምጣዋ እኔስ የምፈልገው እርሱን አይደል ይሏል። በጋራ ማውደም ውጤታማ የሚሆነው ወይ ፈሪ ጠላት ሲኖር ነው ወይም መሞት የማይፈልጉ ኖርማል ሰዎች ሲሆኑ ነው። ቢሞቱ ደንታ የማይሰጣቸው ሰዎች ሲገጥሙ እንዴት አድርገ ነው የምታስቆመው? ምንም ማድረግ የምትችለው ነገር አይኖርም። ስለዚህ ከዚህ አጣብቂኝ ሁኔታ መውጫው እነርሱን የምናሸንፍበት መንፈሳዊ መንገዶች ያስፈልገናል ማለት ነው። አሁን በርግጥም ጸሎት በፍጥረት ዓለም ውስጥ እጅግ ተአምራዊ ኃይል አለው። ይህ በርግጥ ለሙስሊሞች አዲስ ነገር አይደለም። ምንም እንኳን አሁን ያለንበት ሁኔታ ሌላውን እንድናስብ ሊያደርገን ቢችልም ሐቁ ግን ሃይማኖታችን በትክክል ከተከተልነው በፈጣሪያችን ላለን መመካት መስጋና ይገባውና ያሸናፊነትን ስነ ልቦና ያላብሰናል። ይህ ቄስም ይህን በደንብ ያውቀዋል። ብዙ አይሁዳውያኖች እስላም እውነተኛ ሃይማኖት አይደለም በማለት ራሳቸውን ሊያታልሉ ቢችሉም ነገር ግን የተማሩትና ዕውቀቱ ያላቸው የመሬትና የሰማዩን ጌታ በሙሉ ታማኝነትና ያለምንም ማጋራት በአንድ አምላክ ፍጹምነት እንደምናመልክ ያውቃሉ። እዚህ ጋር መግለጽ የሚያስፈልገው አንድ ወሳኝ ነገር ግን አለ። ለጥያቄው መልስ ይሰጥ አይሁዳዊው ቄስ የእስማኤል ዘሮች ጸሎታቸው በፈጣሪ መልስ እንዲያገኝ የሚያስችላቸው መንፈሳዊ ኃይል ስላላቸው በሌሎች ላይ ጉዳትንና መጥፎ ነገርን ጨምሮ ያሉ ክፋቶችን ለማምጣት ፈጣሪያቸው መጥፎ ነገሮችን በሌሎች ላይ እንዲያደርግላቸው መጠየቅ የሚችሉበት እድል አላቸው ይላል። አዳምጡት። Because they have these merits, they can pray for bad things. And there's a certain power in their prayer. እነዚህ በጎ ጥቅሞች ስላላቸው ለመጥፎ ነገሮች መጸለይ ይችላሉ። በጸሎታቸውም ውስጥ የሆነ ኃይል አላቸው። ይህ እውነት አይደለም። ሙስሊሞች በሌሎች ላይ መጥፎ ነገር እንዲደርስና ጉዳት እንዲያገኛቸው አይጸልዩም። ይህ ማለት ግን ሙስሊሞች ሲጠቁና ሲበደሉ ራሳቸውን የሚከላከሉበትን አቅምና ጉልበት እንዲሰጣቸው ፈጣሪያቸውን አይጠይቁም ማለት አይደለም። ይህ ደግሞ ንጹህ ሰዎችን ከመጉዳት የተለየ ነው። ቁርአንም እንዲህ ይላል። ለእነዚያ ለሚገደሉት ምእመናን እነርሱ የተበደሉ በመሆናቸው መጋደል ተፈቀደላቸው አላህም እነርሱን በመርዳት ላይ በእርግጥ ቻይ ነው ይላል። ሱራ አልሐጅ ምዕራፍ 22 አንቀጽ 39። ራስን ለመከላከል ኃይልን መጠቀም እንደሚፈቀድ ለማሳየት ይህ አንዱ ምሳሌ ነው። ነገር ግን በሌላ አንቀጽ ደግሞ ፍትሃዊ እንድንሆንና እንዳንበቀል ተነግሮናል። አንቀጹም እንዲህ ይላል። እናንተ ያመናችሁ ሆይ ለአላህ ቀጥተኞች በትክክል መስካሪዎች ሆኖ ህዝቦችን መጥላት ባለማስተካከል ላይ አይገፋፋችሁ። አስተካክሉ። እርሱ ማስተካከል ለአላህ ፍራቻ በጣም የቀረበ ነው። አላህንም ፍሩ። አላህ በምትሰሩት ሁሉ ውስጥ አዋቂ ነው ይላል። ሱራ ማኢዳ ምዕራፍ 5 አንቀጽ 8።